በመታሰቢያቸው ለት የሚሰዋው መስዋዕት የሚታጠነው ማይጠንት አምላካ እከሌ ገሌ እያለ ቅዱሳ ነው ማለት ቅዱስ የዚህ ቅዱስ አምላክ እኔን መርዳኝ እያለ ነው ልክ የሄኖክን አንስተው 22 ምላሽ ነው የሰጡበት ሄኖክ ማን ነው በወንጌል የሌለውን ቃል ለራሳቸው እንዲመቻቸው ለራሳቸው ምግብ ሲባል ለራሳቸው ንብላ እንጠጣ ሲሉ ምንም የሌለው ነገር ያዘክራሉ እንዲህ ይላሉ እያለ ይጠቅሳል የሚያነሳው አይን እያላቸው የማየው እግር እያላቸው የማሄዱ እያለ የተረገመ ይሆኑ ይላል ስለዚህ ያስፈልግም ለሚለው የሰጡት ምላሽ አለ ጽላትን ስራ ያልኩ እኔነኛ ለ እግዚአብሔር አለው ታቦትን ስራ ያልኩት እኔነኛ ኦርቶዶክሳውያን ይህንን ማወቅ አለባችሁና አንድ በአንድ እያልኩኝ ይህንን እጸፍላችኋለሁ እያሉ እንግዲህ ያጠቃላይ የመጽሐፉ አበርክቶ ሃይማኖታዊ ነገሮችን በደም ባድርጎ መልስ ይሰጣል እንግዲህ ዝክርን በተመለከተ በቅዱሳን መላእክት በቅዱስ አንጻር ስም እንድንዘክር አምላካችን እግዚአብሔር ነው መታሰቢያቸው እንድናደርግ የፈቀደው በማቴዎስ ወንጌል ምዕራፍ 10 ላይ እንደምንመለከተው እኔን የተቀበለ እናንተን ተቀበለ በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል በነቢይ ስም ነቢዩን የተቀበለ የነቢዩን ዋጋ ያገኛል ከነዚህ ከተናናሾቹ ለአንደኛው ትንሽ ቀዝቃዛ ውሃ የሰጠ ቢሆን ዋጋው አይቀርበትም እያለ አምላካችን መድኃኒታችን የሱስ ክርስቶስ ተናግረዋል እንግዲህ በነቢዩ ስም ነቢዩ የተቀበለ የነቢዩ ዋጋ ያገኛል ብሎ ፅርቅን እግዚአብሔር አምላክ ለሰው ልጆች ተሰጠው መታሰቢያ እንድናደርግላቸው ዝክር እንድንዘክር ያደረገ እግዚአብሔር አምላካችን ነው በነቢዩ ስም ዘነቢዩ የተቀበለ ማለት በጻዲቁ ስም ጻዲቁን የተቀበለ ማለት የጻዲቁ መታሰቢያ ለት በመታሰቢያ ሁለት የጻዲቅ መታሰቢያ ለዘላለም ይኖራል ብሎ እንደተናገረው እግዚአብሔር ንግር የተናገረው የዘላለም ይኖራል ብሎ እንደተናገረው ያ በዛ በመታሰቢያቸው እለት አምላከ አቡነ ተክለ ሃይማኖት አቡነ አምላከ ቅዱስ ጊዮርጊስ እያል መታሰቢያ ብንሰጥ ቅዱሳን አባቶቻችንን ያከበረውን አምላካችን እግዚአብሔር ማክበራችን ነው በነገራችን ላይ መታሰቢያ ስንሰር ወይም ደግሞ የቅዱሳንን መታሰቢያ ስናደርግ ዝክር ስንዘርግ ስንዘክር እግዚአብሔር አምላክን እያስታወስ ነው ያ ማለት ማለት ነው ይህንም መከራ እንዲቀበሉ ሲቀበሉ መከራው እንድታገሱ ያደረካቸው አምላካችን ተመስገን ብለን ነው በመታሰቢያቸው እለት የሚሰዋው መስዋይት የሚታጠነው ማይጠንት አምላካ እከሌ ገሌ እያለ ቅዱሳ ነው ማለት የዚህ ቅዱስ አምላክ እኔን መርዳኝ እያለ ነው የሚፈተተው መስዋይትም የክርስቶስ ነው የነሱ ብቻ አይደለም የነሱ በእሲ ልክ እነሱ እግዚአብሔር አምላክ እንዳከበራቸው እኛንም አክብረን እያል አምላካችን መድኃኒታችን ኢየሱስ ክርስቶስ በተናገረው ቃል መሰረት መታሰቢያቸው እናደርጋለን ዝክርም እናደርጋለን ዝክር መዘክርም ደግሞ ዝም ብሎ የመጣ አይደለም ለቅዱሳን መታሰቢያ ተሰጥቷቸዋል መታሰቢያቸው ለዘላለም ይኖራል ብሏል በዚያም ላይ ደግሞ በትንቢተ ኢሳያስ ምዕራፍ 56 ላይ በደን አድርጎ ተናግሮታል ጃንጀርቦቼ እያለ ይናገራል ና ቃል ክዳያን ሰንበቴን ከጠበቁ ጋር አደርጋለሁኝ የዘር ዓለም መታሰቢያ ሰጣቸዋለሁ ከሴቶችና ከወንዶች ስም ይልቅ የማይጠፋ ስም ሰጣቸዋለሁ ይላል ያ የማይጠፋ ስም ምንድነው ነው በእነሱ ስም መታሰቢያ እንድናደርግ ማድረግ ነው እግዚአብሔር አምላክ የፈቀደው ስለሆነ በጻድቁ ስም ጻዲቁን የተቀበለ ማለት የለኛውን የተቀበለ ሰው የጻድቁን ዋጋ ያገኛል ብሎ ክርስቶስ ተናግሯል ያ ማለት ማለት ነው በፍጹም እምነቱንን ፍጹም ቃል ኪዳናቸውን አምነን እግዚአብሔር ነው የሰጣቸው ያን ቃል ያንን አምነን በጻድቁ ስም ብንሰጥ የጻድቁን ዋጋ ያገኛል እግዚአብሔር ከሆነ ለመናገር ቸራ አምላክ ነው እና ወነ ወይም ሌሎች ቅዱሳን እርሜልካቸውን የተጋደሉበትን ተጋድሎ በቃል ኪዳናቸው የምናምን ከሆነ ይሄንን የእነሱን ዋጋ ሰጣቸዋለሁ ብሎ እግዚአብሔር አምላክ ተናግሯል የሚሰጠው እግዚአብሔር ነው የተናገረውም ራሱ በቃሉ ሰው ሆኖ በተናገረበት ሰዓት ነው ስለዚህ ዋጋን ለማግኘት ስለማይፈልጉ የነዚህ መንፈስ ቤተሰቦች ይሄን ይነቅፋሉ እንጂ ክርስቶስ አምላካችን ግን ዋጋ እንዳለበት ራሱ ተናግሯል ማለት ነው ከእነዚህ ከተናናሾችም ትንሽ ዋ የሰጠ ነው ትንሽ ውሃ እንኳን ጽርቅን በትንሽ ውሃ ራሱ ክርስቶስ ጽርቅ እንደምናገኝ ተናግሯልና ና ዝክርን መዘከር እንዳለብን መታሰቢያቸው ማድረግ እንዳለብን በዓላቶቻቸው ማክበር እንዳለብን በደንብ አድርጎ ያስረዳናል ማለት ነው ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው እንግዲህ የአውደ መጽሐፍ ዝግጅታችን ትኩረቱን ያደረገው መላአከ ብርሃን አድማሶ ጀንበሬ መልስ የሰጡበትና ኮኮሃ ሃይማኖት የተሰኘው መጽሐፍ አንድ በተነሳ ዘመንፈስ ቅዱስ አብርሃ ምክርና ተክሳጽ የሚል የሐሰተኛ ሀሳብ ወይም ደግሞ ስሁት የሆነ አስተምህሩን ይዞ የተነሳ መጽሐፍ ላይ እሳቸው በጥልቀትና በማብራራት የቤተ ክርስቲያን መሰረት ባለው መልስ ሰጥተው የረቱበትን ወይም ያስተማሩበት መጽሐፍ ላይ ነው ብዙ እናተርፋለን መምህር እንግዲህ 25 ምዕራፎች ናቸው ደጋግመን እንደገለጽ ነው እያንዳንዱ ማብራራት አንችልም እና እንጠቅልለው ምክንያቱም ያው የሚነሱ ሀሳቦች ብዙ ናቸው እና የመጽሐፉ አጠቃላይ እንትኖቹ ላይ በየ25ቱ ምዕራፍ የተነሱት ሀሳቦች ራሱን ችሎ እጅግ ጥልቅና ዝም ብሎ አንድ ብቻ አይደለም የተሰጠው እንዳነሳ ነው ባለፉት ክፍላት ላይ ልክ የሄኖክን አንስተው ሁለት ምላሽ ነው የሰጡበት ሄኖክ ማን ነው ለምሳሌ ሄኖክ ቅድስናውን ሄኖክ በእግዚአብሔር መመረጡን ሄኖክ ለነቢያት ለአዲስ ኪዳንም ላሉ ሐዋርያት ቀደምት ለነበሩት ነቢያት መሰረትነቱ እግዚአብሔር እንዴት አድርጎ እንዳከበረው አካሄዱ ከእግዚአብሔር ጋር ስለሆነ የሚሉትን በአዲስ ኪዳን የጠቀሱት ምንድን ነው ያ የነበረው አካሄዱ የሚሉን በጣም መርምረው ሄደው ወደ ፊትም ወደኋላም እየመጡ ያስተምራሉ በተለይ በታቦት ላይ ያለውን አስተምሩ ምን እንደሚመስል እንደዚሁም ደግሞ ዝክሩን መልሰውታል አስራው መጽሐፍ ላይ በቤተ ክርስቲያን በምን አይነት መልኩ እንደመጣ ተዝካር ማለት ምን ማለት እንደሆነ በ12 እና 7 ማክበር ሰው ሲሞት ያሉት ስርዓቶች ቤተክርስቲያናዊ አስተምህሮች የት መጣነታቸውና ክዋኔያቸው ከምን እንደሆነ ከምንጩ ዘርዝረው የሊቃውንትን ጉባኤ እያጣቀሱ በሀገራችን ያለውን ስርዓትም እያመጡ ጭምር ሊቁ ካሃዲውን ወይም መናፍቁን ያስተማሩበትና የረቱበታል እንደው በየምዕራፎቹ ያሉት የሀሰተኝነትን ጠባይ እንዴት ነው የረቱት የሚሉትን ሀሳቦችን አንሳና እንጠቅልለው ነው እንግዲህ እዚሁ ላይ ስለ ታቦት አንስተዋል እንዳልከው ታቦት አያስፈልግም ታቦታችን እኛና ታቦቶቹ እያለ ነው የሚናገረው እና እዚ ላይ ሊቆ ሲናገሩ በኦሪዘ ፍጥረት ላይ ለሙሴ ታቦትን ያለው እግዚአብሔር ነው ይላሉ እንግዲህ ሊቆ ሲያስረዱ ታቦት ቅረጽ ያለው ስላትን የሚያነሳ ላይ ስዕልን ቅረጽ ያለው እግዚአብሔር ሙሴን ሁለት ክንድ ከስንዝር ቁመቱ ሁለት ክንድ ከስንዝር ወርዱ ክንድ ከስንዝር የሆነ ጽላትን ስራ ብሎታል ይህን ያለው እግዚአብሔር ነው ማንን ሙሴ በሲና ላይ ደብረታ በሲና ላይ ህግን ሲሰራ ማለት ነው ስለዚህ ያንን ሲሰራ ቦት እንዲጸርጽ አደረገው ከዚያ በኋላ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አድርገ ሳላቸው አለው ኪሩቤልን ስዕል ማለት ነው ስለዚህ ይሄንን ሊቁ ሲያስረዱ ታቦት ያስፈልግም ስዕል አያስፈልግም ካላችሁ ወይም ታቦት ጣኦት ነው ካላችሁ ጣዖትን እንድንቀርጽ የፈቀደው እግዚአብሔር ማለት ነውን እሱ ነውን እያለ ሊቁ ያስረደዋል በሚገባው ምክንያቱም ምክንያቱም ታቦት ስራ ያለው ማነው ነው እግዚአብሔር ነው ስዕልን ቅረጽ ያለው ማነው ነው እግዚአብሔር ነው እግዚአብሔር ስዕልን ቅረጽ ጽላትን ቅረጽ ታቦትን ቅረጽ ብሎ ካስተማረ አንተ ደግሞ ታቦትን ጽላትን ስዕላትን ጣዖታት ናቸው ካልክ የጣዖት አስተማሪ እግዚአብሔር ልትለው ነውን ሎቱ ስብሃት ክብር ምስጋና ይግባውና እግዚአብሔርስ ጣዖት እንዲቀረጽ አይደለም ራሱ የሚመለክበትን ወይም በታቦቱ ላይ አድሮ ለሰው ልጆች የሚገለጽበትን ስራ አለው እንጂ ማን ጣዖትን ስራ አላለውም እያለ በርጎ ያስበዳል ስለዚህ አሁ ላይ ምንድን ነው የሚያነሳው አይን እያላቸው የማየው እግር እያላቸው የማይሄዱ እያለ የተረገመ ይሆኑ ይላል ስለዚህ አስፈልግም ለሚለው የሰጡት ምላሽ አለ ስለ እንደሆነ ልክ አሮን ስለቀረጻቸው የሚል ሁለቱን እሱ ያነሳውን ሀሳብም ስለተጻፈበት ሚስጥርም ጭምር እያነጻጸሩ ኮምፔሬንድ ኮንትራስት እያደረጉ እጅግ በሚያብራራ መልኩ ነው እና እዚሁ ላይ እንዳልከው እዚሁ ጣዖት መቅረጽ ነው ያስተማረው የአብርሃም ቀድሞዋ አያቱ አራተኛ ትውልድ የሆነው ሴሩህ የሚባል ሰው ነው ይላሉ ዙሊቁ ላይ ሴሩህ ጣዖት ይቀርጽ ነበር ከዛ ሴሩህ ናኮርን ወለደ ናኮር ታራን ታራ ደግሞ አብርሃምን ወለደ ይላሉ በአብርሃም ጊዜ የአብርሃም አባት ታራ ጣዖት ሰርቶ ገበያ ውስጠህ ምን በለዋለ ሽጠውናና ቶሎ ብሎ ጣዖት ይሸጥ ነበር እንግዲህ አምላክ ነው ግን አምላክ የሚሸጥ ነው ጣዖቱ ከዛ ሲለው አብርሃም ሲሄድ መንገድ ላይ ራቦው ርቦኛልና ብላኝ ጠምቶኝና ጣጣኛለው መልሳል መልሳለ አፍጃለው ማይናገር ያለው ያንን ነው አይን ይያለው ማያይ ነው አብርሃም አያዩ ግን አይናለው እጃለው የማይሄድ እግር ማይዳስስ ስለዛ በኋላ አብርሃም ገባያ ላይ ሄደ አይን ይያለው የማያይ እጅ ይያለው የማይዳስስ የማይንቀሳቀስ አምላክ አለላቹ ግዙልኝ ግዙኝ በዚህ ሰዓት ላይ ታዘቡትና አለሸጥለት አለ ከዛ ላይ ሲደርስ አብርሃም ምን አደረገ ሰባበረ ከሰባበረ በኋላ አምላክ አቤቱ አምላኪ ተገለጽልኛል ታሪኩ ብዙ ነው የፀሐይ አምላክ ተናበበኒ ተገለጽልኛል ፀሐይ አምላክ ናት ብሎና ፀሐይን ፈጠርክ እስኪ አንተ ተገለጽልኛል አብርሃም ከዛ እግዚአብሔር አምላክ ተገለጸለት አብርሃም አብርሃም ፀ እንብሄረ ከወተፈለጥ ማዝማሬከ ከወገኖቹ ተለይ እኔ ቦታ ሂድ ያለው ወደ ምድረ ድረስ እንዲሄር አዘዘው ሰፊ ነው እንዲህ አደረገና ጣዖት አይን እያላቸው የማያዩ የተባሉት እነዚህ ጣዖታት ናቸው እያዩ የማይሰሙ ያዩ የማያዩ አይናላቸው ግን የማያዩ እግራላቸው የማያዩ እነዚያ ከዛም በተረፈ ደግሞ እነ አሮን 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 ግበር ለላ አማለክ ተላ ያውሩ ጥላቶቻችንን የሚጎዱ ከፊት ከፊታችን የሚሄዱ ጣዖት ስራልን ብለውን ነበር አሮንን ሙሴ ደብረሲና ህግን ሊቀበል ጽላት ሊቀረጽ እዛ በሄደበት ሰዓት ላይ ጣዖትን ስሩ ሰርተው በሚሰግዱበት ሰዓት ላይ እግዚአብሔር አምላክ መጣና እግዚአብሔር በሙሴ ላይ አድሮ ነቀፋቸው ከዚያ ዋጣውተም እንደተሰበረ ይናገራል ስለዚህ አይን ይያላቸው ጆሮ ይያላቸው ያላቸው እነዚህን ነው እንጂ ጸላትን አይደለም ጸላትን ማንዳት ነው እንዳትለኝ ጸላትን ስራ ያልኩ ሆነ የነኛ አለ እግዚአብሔር አለው አይሁ ታቦትን ስራ ያልኩት ማን አለ እኔ ነኝ አለ ስእልን ስራ ያልኩ ሆነ የነኛ አለ ጸላትን ያይ መጀመሪያው ጸላት እንኳን ቢሰበር ካርቀ እንደ መጀመሪያው አርቀ ቅራጽ ብሎ እግዚአብሔር አምላክ ይተናገራል ስለዚህ እነዚህ አላለፉም እያለ ከተናገረው በኋላ የው መናፈቁ ምን ይላል አው የቡሊክ ኪዳን ጽላትን እግዚአብሔር ፈቅዷል ግን የሐዲስ ኪዳን ጸላቶች እኛ ይልና ይናገራል ይህም አይደለም ይልና በሐዋርያው ቅዱስ ጳውሎስ የተናገረው መኑ ዘዜ ደምሮ የእግዚአብሔርን ታቦት ከጣውት ጋር ማን አንድ ያደርጋዋል ይላል ስለዚህ ጽላት አለ ይህንንም ሐዋርያት በሲኖደሳቸው ጽፈዋል ሰለስቱ ምዕት በፈታ ነገስ ጽፈዋል ጽላት እንዳለ ያስረዳል ያ ጽላቱ ደግሞ በኦሬት የነበረውን ህግ ልሽ አይደለም ላጸናቸው ነው ነው አምላካችን ኢየሱስ ክርስቶስ ወደዚህ ይመጣ አላለፈችም ያ አላለፈም አይደለ አስርቱ ቃላት አላለፉ ስለዚህ ጸላቱ ላይ የሚጻፈው አስርቱ ቃላት አስርቱ ቃላት እስካላለፉ ድረስ የሚጻፈባቸው ያ አካሉ ያ አለ ብሎ ምንም ፈርጎ የሚያስረዳው መጻፉ ላይ ማለት ነውና እንዳለ ህግ እንዳለ በጽላቱ ላይ ደግሞ አምላካችን መዳይታችን ኢየሱስ ክርስቶስ ስሙ የተጻፈበት እንደሆነ የጣውስ ስም አይደለም የሚጻፍበት የአምላክ ስም ነው የሚጻፍበት የአምላክ ስዕል ነው የሚጻፍበት ያለበት የስላሴ ስዕል ነው ያለበት ጽላት እንዳለ በደንብ አድርጎ ያስረዳል በደንብ አድርጎ ይተነትናል ማለት ነው እዛ ላይ እንጨት ለምትለው እንጨት እኛ ኮ ሌላ ነገር አይደለም እንጨት ነው ብለው የሚያብራሩበት አመክነው የሚያቀርቡበትን ሁሉ ያስደስታል እንደው እንጠቅልለውና ምናልባት ሀሳቦቹ ዝክር የተባሉት ለምሳሌ በሶስት በሰባት በአስራ ሁለት የሙታንን መታሰቢያ ምንጭነታቸውን መናፍቁ ይነቅፍና እሳቸው የሰጡት ምላሽ አለ ከመጻፍ ውጪ ነው የሚሉትም ደግሞ የመጽሐፍ ቅዱስ ሰማኒ አህዱ የመባላቸው ለምሳሌ አንዳንድ ሰዎች አሁን በዘመናቸው የተነሱ ብሉይ ኪዳን እኮ እነሱ እንደሚሉት ነው ይላሉ ተረፈ ኤርሚያስን ከንትን እያቀላቀልክ ነውን የምትገልጸው 300 ምት ሲናገሩ የሄኖክን በዚህ በዚህ ይሄኛውንም በዚህ በዚህ አንተ እንደምትለውማ ከሆነ እንዲ ነው 81 ትልና 66 ለ66ቱ መነሻ የለህም 81 ለማለትም አንተ የምትናገረውን ነገር አታውቅም እንደ ነገር ሁሉ የልጅነት ሆነ ይሁን እንጂ አንተ ይህንን ባታውቅም የቀረው ወጣት ወይም ደግሞ ኦርቶዶክሳውያን ይህንን ማወቅ አለባችሁና አንድ በአንድ እያልኩኝ ይህንን እጸፍላችኋለሁ እያሉ ሊቁ የሚሄዱበት ነገር አለና እነዚህን ሀሳቦች ይዘን የመጽፉ አበርክቶ ላይ ጥቂት ብለን ብንጨርስ እውነት ነው እዚህ ላይ እንግዲህ ያው ስለ መታሰቢያ ይናገራል በተለይ ስለ ዝክ ይነፍቅባል ፍታት ያስፈልግም ባይ ነው ሁን ፍታት ማስፈለግ እንዳለበት ሰው ከሞተ በኋላ ቀጥታ ወደ እግዚአብሔር ዘንድ እንደሚሄድ ና በተለይ ይህን የገለጹበት ምንድን ነው አንድ አባት በፍትሀ ነገስት ላይ ባነው በዝ መዋሲት መጽሐፍ ላይ ግንዘት ላይ አንድ ቃል አለ ያንን አንስቶ ነበር እሱ የጠቀሰው ግንዘትን አይቀበልም ግን ግንዘትን አንስቶ ይከራከርበታል አዋላን አልቀበልም ግን ይከራከርባቸዋል ቅንያትን አልቀበለም ይላል ቅኔን ግን ምሳሌ አድርጎ ያመጣል የአባቶችን ወጊላ እንደዛ ዝም ብሎ ዝብርቅርቅርቅ ያለነበረ ያንን አንስቶ የጠቀሰበትን አንስተው ፍትሀት እንደሚያስፈልግ በተለይ አንድ አባት እንደነበሩ ጠቅሰው ያስረዳሉ እዛ ላይ ምንድ ነው አባቱ በምድር ላይ ሳለ በአይለ ጸጋ ነበረ ያው ሃይማኖት አለው ከዛ በምግባር ዳይ ጽመት ክንያት ወደ ሲኦል ይገባል ይሄ ልጁ ደግሞ ኤጲስቆጶስ እንደነበረ ይነገራል ያ ኤጲስቆጶሱ አባቴ ከምን አይነት ቦታ ገብቶ ይሆን ብሎ በጣም ጸልይ በሚጸልይ በሰዓት ላይ ተገለጸለትና መጽዋት ስጥልኝ አለው ይላል እዛው መጽሐፉ ላይ ያለው እሱ በጠቀሰበት ነው እየመለስሉት ያለው ግዘትን ጠቅሶ ነበር እዛ መጽሐፉ ላይ ስለዚህ በኋላ ጸለየ ከጸለየ በኋላ ያለውን ሀብቱን ሁሉ ሸጠና መጸወተለት መጽዋት መስጠት ሌላ ነገር አለም እንደውም በማቴዎስ በሉቋሶ ምዕራፍ 16 ላይ ዲሆች በቤታቸው ይቀበሉ ይዘንድ የማደርገው እናውቃለሁ ብሎ አንድ መጋቢ የተናገረዋለ በቤታቸው ይቀበላቸው ይዘንድ ማለት ኋላ በወዳኛው ዓለም ሲሄድ ወይም ደግሞ በመንግሥተ ሰማያት ዛሬ የሰጠኋቸው ኋላ ይቀበሉ ይዘንድ ማለት ነው ስለዚህ ምጽዋት ብሰጥ በወዳኛው ዓለም ቤት መስራት ነው እና ይሄንን ጠቀሰና ይባል ምጽዋት ይሰጥለን ነበር ለልጁ በመንፈቁ ሲያየው አካሉ ግማሹ አካሉ ወጥቶታየው ወልዴ ወስክ ጨምርልኝ አለው ይላል ከዛ በኋላ መልሶ ምስዋት ሲሰጥለት ሀብቱ እስከሚያልቅ ድረስ ምጽዋት ሰጠለት ከዛ በኋላ ወደ ግነት እንደገባ በራእይ ብሎ በደንብ ይገልጻል እና ይሄንን እሱ በቀቀሰው ጠቅሶ ነው የተናገሩለት እና ምጽዋት መስጠት ነው በአጠቃላይ ለሞተው ሰውዬ አቤቱ ማረው ምጽዋት መስጠት ደግሞ ክርስቶስ አስተምሮናል ለነዲያ ማብላት ክርስቶስ አስተምሮናል ክርስቶስም ወደዚህ ዓለም ሲመጣ የሚፈርደው በራ በላችሁኝም ብሎ ነው ብጠማ አላጠጣችሁኝም ብሎ ነው ስለዚህ በዚህ የሰው ልጅ በሰላሳው በሶስተኛው ቀን በአስራ ሁለት በአርባው በመንፈቅ እንድሰራ በመጽሐፍ ተጠቅሰዋል አጠቃላይ ሐዋርያት በሲኖድትም ጠቅሰዋል እና ይህን እየጠቀሰ በደንብ አድርጎ መስዋይት ብንሰዋለት ምጽዋት ብንመፀውትለት መሐሪው ማን እግዚአብሔር አምላክ ነው ይህንን ምጽዋት የወንድሞቹን ፍቅር አይቶ የቤተሰቦቹን ፍቅር አይቶ እንዲምረው ነው ይሄ ደግሞ የሚደረገው ለማ ነው ሲባል ሃይማኖት ኑሮት የምግባር ጉድለት ለጎድለው ሰው ነው ብሎ ያስረዳሉ እኛ ዝክር የምንዘክረው እኛ መታሰቢያ የምናደርገው ሃይማኖት አለው ፍጹም ሃይማኖት አለው በሃይማኖቱም ሙቶ የተቀበረው ቤተክርስቲያን ነው የክርስቶስ አካል ነው ክርስቶስ በቀራኖ ላይ የቆረሰውን ስጋ ያፈሰሰውን ድም የተቀበለ የክርስቶስ አካል ነው ያ ሰው ያ ግን ሰው ነውና ስጋዊ ደማዊ የሆነ ሰውነቱ ምግባር ሳያሰራው ቢቆን ምጽዋት ቢሰጥለት ይመረዋል ተብሎ ነው የሚደረገው እያለ በደንብ አድርጎ ይሆናል እንጂ እንዳንተ አይነቱ ይለዋል ያን መናፈቁን ልክ በአካል እንዳለሁ ነው እንዳንተ አይነቱን ግን ምጽዋት ቢመጸወትለትም ሃይማኖት ስለለህ ልትዲና ችልም እያለ በደንብ አድርጎ የሚያስረዳ ነው ማለት ነው እና መጽዋት መጽወት ማለት ወንድሜን ማረልለይ ብሎ ለእግዚአብሔር ለተራበ ማብላት ነው በነገራችን ላይ ለተራበ እንድናበላ ደግሞ እግዚአብሔር አምላክ ፈቅደዋል ለተጠማ ማጠጣት ነው ለተጠማ ማጠጣት ደግሞ እግዚአብሔር አምላክ ፈቅዷል አንዱ ለአንዱ እንዲጸልይ መስዋየት ማሳረግ ነው መስዋዕቱ ማን ነው የእግዚአብሔር ነው መስዋዕቱን ያሳረጉትን ካህናትን በቤት ደግሶ ማብላት ደግሞ እንደሚገባ በግብር ሐዋርያት ላይ ሐዋርያት ነቅዱስ ጳውሎስ ሊዲያ የተባለችው ሰት ከቤቷ አምጥተው እንዴ ጋበዛቸው ያስረዳል እና ይሄን እየተከሰ በደም ባድርጎ ያስረዳል ማለት ነው ስለዚህ መልካም እንደው መጽሐፉ ምን አበርክቶ አለው አጠቃላይ ለምን ምህራን በቤተክርስቲያን መሰረታዊ ተምህርቶችና ለሚነሱት ስውት አስተምሮቹ ነዚን ከመመከት አንጻር ጠቅላላ መልአከ ብርሃን አድማሱ ጀንበሬ በዚህ ኮኮሃ ሃይማኖት በሰኞ መጻፋቸው እንዴት አድርገው አርቀውታል እንዳጠቃላይ የመጽሐፉ አበርክቶ ምንድን ነው ማጠቃለያ ቢሰጥ እንግዲህ ያጠቃላይ የመጻፉ አበርክቶ ሃይማኖታዊ ነገሮችን በደንብ አድርጎ መልስ ይሰጣል ስለ ሃይማኖታዊ የተነሱትን ሃይማኖት ለሚለው ማለት ነው ከዚያ ምግባር እንደሚያስፈልግ በደንብ አድርጎ ያስረዳል ሃይማኖት ያላቸው ሰዎች ክርስቶስ እግዚአብሔር አምላካችን ስለተከተሉት ስለ ነገረ ቅዱሳን በደንብ አድርጎ ይተነትናል ስለ ነገረ መስቀሉ በደንብ አድርጎ ይተነትናል ስለ ነገረ አጠቃላይ ስለ ጽላት ስለ ቅዱሳን አማላጅነት አስራው ስለተባሉ ቅዱሳት መጻሕፍቶች እንደዚሁም ደግሞ የሰው ልጅ መስራት ያለባቸው ስለ ጾም ስለ ጸሎት ስለ ስግደት ስለ በዓላት አከባበር በተለይ በዓላት አያስፈልጉም በዓላት የስራፈት ነው ብሎ ተናግሮ ነበረ የስራፈት ፈት እንዳልሆነ ከህጎች መካከል አንደኛው ከአስርቱ ትእዛዛት መካከል የአንደኛው ህግ በዓላት ማክበር እንደሆነ በደንብ አድርጎ ይጠቅሳል ሰንበትን አክብር ነው የሚለው ከትእዛዞች መቀ ስለዚህ በዓለም ብናከብር በረከት እንዳለው ለሀገርም ትልቅ አስተዋጽኦ እንዳለው ያገለጻል ምክንያቱም በዓላትና በተለይ ኢትዮጵያውያን የተለየ ባህል ስላለን የተለየ ሃይማኖታዊ ትፊት ስላለን ኢትዮጵያን ለማየት የሚመጡ የውጭ ሀይልም ለኢትዮጵያ ብዙ ሀብት ይዘው እንደሚመጡ በተለይ እንዳሁን ሀገራችን ስናየው በአላት ናቸው እንግዲህ ለኢትዮጵያ ትልቅ ገቢ የሚያስገኙት የኢትዮጵያ ኦርቶዶክስ ቤተክርስቲያን ያበረከተቻቸው አስተዋጽኦ ናቸው ከውጭ የሚመጡት ጎንደር ጥምቀትን ለማያት የመስቀልን በዓል ለማያት የአክሱም ጽዮን ለማየት እነዚህን ሁሉ ለማየት ነው ከውጭ ይመጡት ያንን ሲመጡ ለሀገርም ኢኮኖሚ እርግት እንዳለው ከዚያም ተርፎ ደግሞ ሃይማኖታዊ ዘቶ ሰንበትን አክብረው ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሰጠ ከዚያም በኋላ በፍትሐ ነገስት ጠቅሶ ነበረ እሱምና ከ200 በላይ በዓላት ይከብራሉ ስለዚህ እንዴት እናደርግ እያለ ብዙ ነገር ይጠቅሰዋል መጽሐፉ ላይ ቢያነቡት ሰማያን ስለሚረዱት ማለት ነው ያ በዓላት በረከት እንደሚያሰጡ ክብርን እንደሚያሰጡ አምላካችን መድቤታችን ኢየሱስ ክርስቶስም ለሐዋርያት በገ ለጸላቸው ፍመሰረት በሲኖዶስ መጽሐፍታቸው የሐዋርትን በዓል እንድናከብር በፍታ ነግሥትም በዓላት እንደምናከብር በደምብ አድርጎ ያስረዳል ማለት እና ስለ በዓላት ስለ ስለታቦት ስለ አማላጅነት ስለ እነዚህ ነገሮች አጠቃላይ ያልዳሰሰው የለም ይሄ መጽሐፍ ስለ ቅዱሳን ተናግሯል። ስለ አምላክ ተናግሯል አምላክን እሱ ሩዱስ ብሎ ነበር የሚናገረው ስለዚህ ሰው ከመሆኑ በፊት ስለ እኛ ይማልር ነበር ብሎ ይናገራል ይሄ ሰው ስለዚህ ክርስቶስን አምላክ አይደለም ሩቁእሲ ነው ብሎ የሚናገር ስለነበረ ስለዛ ስለነገረ መለኮት በደንብ አድርጎ አርቆ አስፍቶ አምልቶ ከሊቃውን እየጠቀሰ የአበውን አስተምሮ እየጠቀሰ ከመጽሐፍ ቅዱስ ከአስራው መጽሐፍቶች አስራው መጽሐፍት የተባሉት ማንማን እንደሆኑ እየዘረዝረ እያንዳንዳቸው በብሉይ ኪዳን በሀድስ ኪዳን እኛ በየቀኖና መጻሕፍትን እየጠቀሰ በደንብ አድርጎ የሚያስረዳ ግሩም የሆነ ለሰማያን በሚገብር ሁኔታ የሚያስደስት ለነፍስ ምግብ የሆነ ለመናፍቃን ደግሞ መዶሻ የሆነ እውነትም አለት የሆነ መጽሐፍት ነው አለት እንደማይፈረካከስ ሁሉ መናፍቃን ይህም ቢያነቡትም እመኔ ትምህርትን አክዱን እቶ ለህርቱ ማላለንፍቃል ትምህርታችን ለማያምኑ የተከደነ ነው እንዳለ ለማያምኑ ሰዎች የተገደነ እንደሆነ ራሱ ሚስጥር ረቂቅ ያለው እንደሆነ መጽሐፍ የሚያስረዳ ነው እውነት ለምን ይህ መጽሐፍ የአሁን ዘመን መናፍቃንም ሊረዱትም አይችሉም እኔ የሚገርም ነው ቅድም ሊቀሊቀውን የሚያነሱት ምን የአሁን ዘመን እንደነዚ አይነት መናፍቃን ቢሆኑና እንደነዚ ይነት ሊቀውን በመጡለን ያለው ያስብላል እውነት ለምናቅ የሚገርም መጽሐፍ እነ እስክንድሮስ እነ አትናቲዎስ እነ ቄረሎስ በገለጹበት አንደበት ነው የገለጸ ይህን መጽሐፍ እና ግሩም የሆነ መጽሐፍ እንደሆነ ያው ልናውቀ ይገባል ቀሲስ እዚ ድረስ ተገኝተው በመጽሐፉ ያሉትን ሀሳቦች እንድንረዳው ስላብራሩልን ከልብና መሰግናለን ቃሪዎት ያሰማልን እግዚአብሔር ያክፍርልን ክቡራን ተመልካቾቻችን ስትከታተሉት የነበረውና በመላአከ ብርሃን አድማሱ ጀንበሪ የተዘጋጀውና ለመናፍቁ ዘመንፈስ አብርሃ ለተሰኘው ለተነሳው መናፍቅ አጥጋቢ መልስ ከመስጠታቸውን ባሻገር መሰረታዊ የሃይማኖታችንን ጭብጥ እንድንይዝ እና መጽሀፍትን እንድናውቅ አጠቃላይ በተዋህዶ እምነታችን ውስጥ ሳንንዋወጥ ጸንትን እንድንቆይ አድርጎ ያስቀመጡበት መልስ ከመስጠት ባሻገር እኛ እንድናውቅ ያስተማሩበት መጽሐፍ የተዳሰሰበት ነበረ ሁላችንም እናንበብ ስናነብ ይህን ደግሞ ያልደረሳቸው ይኖራሉ እንደው ብታነቡት ብትሰሙት ብላችሁ ብታካፍሏቸው በኢትዮ ቻናላችንም በማህበረ ቅዱሳን ይሄ በምታገኙበት ሊንኩን በመስጠት ጭምር የነብሳቸው ምግብ እንዲመገቡ ማድረግ ትችላላችሁ ስለ ቅዱሳን መላይክት ስለ ቅዱሳን ሰማይታት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አጠቃላይ የቤተ ክርስቲያን መሰረቷን ሙሉ ጌጥነቷን አጉሎተው ያሳዩበት መጽሐፍ ድንቅ ሀሳብ ነው ለእናንተ ይረቃሉ ያልናቸውን ሀሳቦች በማብራራት አቀረብ ነው ሊቁ ግን ሁላችንም በምንረዳበት መልኩ እያብራሩ ማጣቀሻ ጭምር እያመጡ ከአዲስ ኪዳን እስከ ብሉይ ኪዳን እያብራሩ የጌታችንን ትምህርት ኋላም የጌታችንን ትምህርት ይዘው የተነሱት የሐዋርያትን የጻድቃን ሰማይታትን ፍኖታቸውን በትክክል እንድንጓዝበት አስረግጠው አጽንተው ቤት አድርገው ያስቀመጡልን ነው እና እናንብበው እንመለስ ምን እንድናነብ እንጠንቀቅ እንላለን ሳምንት በሌላ መጽሐፍት እንገናኛለን እስከዛው ቸርያ ያቆየ